የአየር ንብረት ለውጥ የዓለም ሀገራትን በእጅጉ እየፈተነ ይገኛል በተለይ ያላደጉ ሀገራት ለአየር ንብረት ለውጥ ድርሻቸው አናሳ ቢሆንም የችግሩ ገፈት ቀማሽ በእነዚህ ሀገራት የሚኖሩ ዜጎች ናቸው ይህንን ተጽዕኖ ለመከላከል ደግሞ ኢትዮጵያ የአረንጓዴ ፖሊሲ ቀርጻ እየተገበረች ትገኛለች የዚሁ አንድ አካል የሆነውና በቀጣዮቹ ሰባት ዓመታት የሚተገበረው አሳታፊ የግብርናና የአየር ንብረት ለውጥ ፕሮጀክት ማስጀመሪያ ፕሮግራም በሀዋሳ ከተማ ተካሂዷል ፕሮግራሙ ዘጠኝ ክልሎችና በዘጠና ወረዳዎች የሚተገበር ሲሆን 150 ሺህ አባወራ ና እማወራን ተደራሽ ያደርጋል በመርሃ ግብሩ የተገኙት የፌዴሪ ግብርና ሚኒስቴር ሚኒስትር ዶክተር ግርማ መንቴም ለአለም ሀገራት የአየር ንብረት ለውጥን ለመከላከል የተለያዩ ስራዎችን ቢሰሩ ለውጥ ማምጣት ተስኗቸዋል ብለዋል የአየር ንብረት ለውጥ እያስከተለ ያለውን ተጽዕኖ ለመከላከል ኢትዮጵያ በመሪዋ ሀሳብ አመንጭነት የአረንጓዴ አሻራ መርሃ ግብር እያካሄደች ትገኛለች ብለዋል ይህም ለውጥ ስለማምጣቱ አንስተዋል የአየር ንብረት ለውጥን ተጋላጭነታችንን የሚቀንሱ ስራዎችን የመስራት ስራን ከመስራት አንጻር የአረንጓዴ አሻራ መራግብራችን ለዚህ ከፍተኛ አስተዋጽኦ እያደረገ ነው ኢትዮጵያ ህዝቦቿንና ልጆቿን አስተባብራ የውጭ እርዳታ ሳጠብቅ ባለፉት አምስት ዓመታት 325 ቢሊየን ችግኞችን ተክላለች ይሄ ለእኛ ብቻ ሳይሆን ለአለም ህብረተሰብ ጭምር ያደረግነው አስተዋጽኦ ነው እኳን አላችሁ እናንተ የሰራችት ስለሆነ የአየር ንብረት ለውጥ አድማሱን እያሰፋ መሆኑን ያነሱት ሚኒስትሩም ኢትዮጵያ የአየር ንብረት ለውጥን ተከትሎ የሚመጣውን ድርቅ እሱን ተከትሎ ደግሞ የሚከሰተውን ራብ ለመከላከል በሌማት ትሩፋት እንዲሁም በበጋ መስኖ ህብረተሰቡን ተጠቃሚ የሚያደርግ ስራ እየሰራች ትገኛለች ብለዋል ባለፉት አምስት ዓመታት ያለንን ውሃ ሀብት ያለንን መሬት ያለንን ሰው ኃይል አንድ ላይ አገናኝተን ከ 3 ሄክታር ወደ ዘንድሮ 3 ሚሊዮን ሄክታር ስንዴን በመስኖ በማልማታችን ድሮ በክረምት ከምናመርተው በላይ ዘንድሮ ወደ መቶ 20 ሚሊየን ኩንታል በመስኖ ብቻ እየጠበቅን እንገኛለን በመስኖ እና በክረምት በተለይ በዘንድሮ የምናመርተው ስንዴ ኢትዮጵያን በስንዴ አማራችነት ከአፍሪካ በግንባር ቀደም ደረጃ ላይ ያስቀምጣታል እንኳን ደሳላቸው በይፋ የተጀመረው ፕሮግራሙም የአየር ንብረትን መቋቋም የሚያስችሉ የግብርና ስርዓት መዘርጋት የመስኖ ተቋማትን መገንባቱና ወጣቶችንና ሴቶችን በኢኮኖሚ እንዲደገፉ ያደርጋል ፕሮግራሙ በገንዘብ የደገፈው የተባበሩት መንግስታት ድርጅት አካል የሆነው ኢፋት ግብረሰናይ ድርጅት የሀገር ውስጥ ተጠሪው ማውራች ዲማም ኢፋት በተለይ በገጠሩ ያሉ የህብረተሰብ ክፍሎችን ለመደገፍ እየሰራ ይገኛል ብለዋል ድርጅቱ ሰባ ከመቶ ያህሉን ገንዘብ ለግብርናው ዘርፍ መድቦ ይሰራል ያሉት ማውራች ዲማም ፕሮግራሙ

ፕሮግራሙ የአየር ንብረት ለውጥን ከመከላከል ባለፈ በገጠሩ የሀገሪቱ ክፍል ያሉ ሴቶችና ወጣቶችን አቅምና ተጠቃሚነታቸውን ማረጋገጥ ላይ ትኩረት አድርጎ ይሰራል በተለይ ሴቶች የተለያዩ የግብርና ስራዎችን በመስራት ካሉባቸው የኢኮኖሚ ጥገኝነት መላቀቅ አለባቸው ይህ የፕሮግራሙ ሌላኛው ገጽታ ነው ሌላኛው ፕሮግራሙን በገንዘብ የደገፈውም የዩኤን ተጠሪ ዶክተር ራሚዝ ካባሮቭ የአየር ንብረት ለውጥ አለማችንን ትልቅ ተጽዕኖ ውስጥ እየከተታት ይገኛል ብለዋል ይህንን ደግሞ ተቋቁሞ መስራት ያስፈልጋለን ብለዋል የአየር ንብረት ለውጥ ለድህነትና ለስርአጥነት ይዳርጋል ይህ መከላከል ደግሞ ሁሉም በትብብር መስራት ሲችል ነው የአየር ንብረት ለውጥ የኤሊኖ ክስተትና የአለም ውቀት መጨመር ለዘርፉ ማነቆች ናቸው ነገር ግን ማነቆን በመቋቋም በአትክልትና ፍራፍሬ እንደዚሁም ለወጣቶችና ሴቶች ኢኮኖሚያቸውን የሚያሳድጉበትን መስክ መፍጠር ይገባል በተለይ በአፍሪካ ሀገራት ያሉ ዜጎች በምግብ ራሳቸውን እንዲችሉ ማድረግ የቀጣይ የትኩረት አቅጣጫ መሆን አለበት ፕሮግራሙ የአየር ንብረት ለውጥ ላይ ከማተኮሩ ባለፈም ለሴቶችና ለወጣቶች የስራ ዕድል ፈጠራ ላይ ትኩረት ያደርጋል ያሉት ደግሞ የግብርና ሚኒስቴር ሚኒስትር ዴታ ፕሮፌሰር ኢያሱ ኤልያስ ናቸው ሴቶች ላይ ቤተሰብ የባልና የምስት ግንኙነትን በምግብ ዋስትና እና በግብርና ምርት ሂደት ውስጥ ተጋግዞ የመኖርን ወጣቶች በዛ ስራ ዕድል ለምሳሌ አሁን አትክልትና ፍራፍሬ በማምረት እንዲሁም ደግሞ እንስሳትን በማደለብ እንዲሁም ደግሞ ንብ በማነብ በቀጣይነት ደግሞ ተፈጥሮ ሀብቱን አረንጓዴ አድርገው እንዲጠቀሙ ያለሙ እንዲያለሙ ለወጣቶች ሰፊ እድል ይሰጣል በይፋ ለተጀመረው ፕሮግራም ቀጣይነት ሁሉም የድርሻው እንዲወጣም ጥሪ አቅርበዋል በመድረኩ ከሁሉም ክልሎች የተወጣጡ ኃላፊዎች አለም አቀፍ ዶነሮች ና ከሚኒስቴር መስሪያ ቤቱ የመጡ ጉዳዩ የሚመለከታቸው አካላት ተገኝተዋል